ኢትዮ ቴሌኮም እና ጅቡቲ ቴሌኮም ዓለም አቀፍ የስልክና ኢንተርኔት አገልግሎትን ለማስፋፋት በጋራ እየሰሩ መሆኑን አስታወቁ። በተመጣጣኝ ዋጋ ጥራት ያለው አገልግሎት ለማቅረብና ክፍለ አህጉራዊ ውህደት ለመፍጠር ዝግጅት ተጠናቋል። ለኢዜአ ዘገባ አዲስ ህይወት ተስፋዬ። ኢትዮጵያና ጅቡቲ በተለያየ ዘርፍ በጋራ በመስራትና የተሻለ የህዝብ ለህዝብ ቀረቤታ ያላቸው ሀገራት ናቸው። አሁን ደግሞ ሀገራቱ በቴሌኮምና በኢንተርኔት ዘርፍ በጋራ እየሰሩ መሆኑን የተገለጸው የጅቡቲ ቴሌኮም ዳይሬክተር ጀነራል ሚስተር መሐመድ አሶ የጅቡቲን የቴሌኮሙኒኬሽን መሰረተ ልማት እድገት አስመልክተው ለኢዜአ እንደተናገሩት ጅቡቲ የፋይበር ኦፕቲክስና አይፒ ትራንዚት ለኢትዮ ቴሌኮም እያቀረበች ነው። ኢትዮጵያ የብሮድባንድ ኢንተርኔትን ጨምሮ ማግኘት የምትፈልጋቸው ዓለም አቀፍ የቴሌኮሙኒኬሽን አገልግሎቶችን ለማሟላት የተለያዩ ፕሮጀክቶች በመከናወን ላይ ናቸው። ዳይሬክተር ጀነራሉ እንዳሉት ከጅቡቲ እስከ አዲስ አበባ ያለው የቴሌኮም ኦፕቲክስ የማስተላለፊያ አቅም ለማሳደግ ከኢትዮ ቴሌኮም ጋር በቅንጅት እየሰሩ ናቸው። ከኢትዮ ቴሌኮም ጋር የጠበቀ ግንኙነት አለን። በአሁኑ ወቅት ለኢትዮ ቴሌኮም የአይፒ ትራንዚት ወይንም የኢንተርኔት አገልግሎት እያቀረብን ነው። ፍላጎትም እየጨመረ መጥቷል። ምክንያቱም በኢትዮጵያ የብሮድባንድ ኢንተርኔት ፍላጎት ስላለ ነው። ይህንን ለኢንተርኔት አገልግሎት ይፈልጉታልና እኛም ከኢትዮ ቴሌኮም ጋር የምንሰራው ለዚህ ነው። ከጅቡቲ ወደ አዲስ አበባ የተዘረጋውን ኦፕቲካል ፋይበር እንደ አውሮፓውያኑ አቆጣጠር በጥር ወር 2015 ወደ 10 ጊጋባይት ለማሳደግም እቅዷለን። በተመጣጣኝ ዋጋም ጥራት ያለው አገልግሎት ለማቅረብና ክፍለ አህጉራዊ ውህደት ለመፍጠር ዝግጅት ተጠናቋል ብለዋል። እስከ መጪው ጥር መጨረሻ ድረስም ከጅቡቲ እስከ አዲስ አበባ ያለውን የማስተላለፍ አቅም በሰከንድ ወደ 10 ጊጋባይት ለማድረስ መታቀዱን ጠቁመዋል። የጅቡቲን ወደብ በመጠቀም የቴሌኮም ማስተላለፍ አቅምን ለማሳደግ የሚያስችሉ ተግባራት እየተከናወኑ መሆናቸውንም ገልጸዋል። የጅቡቲ ቴሌኮም ከ40 በላይ ዓለም አቀፍ ተቋማት ጋር የተሳሰረ ሲሆን ከ150 በላይ የሮሚንግ አጋሮች አሉት። በአምስት ዓመታት ውስጥም ለማስፋፊያ ፕሮጀክት ማስፈጸሚያ ከ60 ሚሊዮን ዶላር በላይ ወጪ አድርጓል። ከ2016 ጀምሮ ለክፍለ አህጉሩ አገልግሎት መስጠት የሚጀምር አዲስ የቴሌኮም ኬብል ዝርጋታ የተከናወነ ሲሆን በዘርፉ ግዙፍ ኢንቨስትመንት እያከናወነች መሆኑን አስረድተዋል። አፍሪካን ጨምሮ ትስስሩ ከጅቡቲ እስከ አሜሪካ፣ አውሮፓ፣ አውስትራሊያና ኤስያ መከናወኑና ከኢትዮጵያም ጋር በሶስት ፋይበር ኔትወርክ ትስስር ፈጥረዋል ብሏል። የኢትዮ ቴሌኮም ኮርፖሬት ኮሚኒኬሽን ስራ አስኪያጅ አቶ አብዱራሂም አህመድ ለኢትዮጵያ ዜና አገልግሎት እንደገለጹት ኢትዮ ቴሌኮም ከጅቡቲ ቴሌኮም ጋር ዓለም አቀፍ የስልክና ኢንተርኔት አገልግሎት ለማስፋፋት በጋራ እየሰራ ነው። ከኢትዮጵያ ዓለም አቀፉ የኢንተርኔት አገልግሎት 40% በጅቡቲ በኩል መሆኑና ይህንንም አገልግሎት ለማስፋፋት የሁለቱ ሀገራት ቴሌኮም ኩባንያዎች በጋራ እየሰሩ መሆናቸውን አስረድተዋል። የሁለቱ ሀገራት የቴሌኮም ኩባንያዎች የፋይበር ኦፕቲክስና የኢንተርኔት ዓለም አቀፍ ግንኙነትን ለማስፋፋት በትብብር እየሰሩ መሆናቸውንም ተናግረዋል። ኢትዮጵያ ዓለም አቀፍ የስልክና የኢንተርኔት አገልግሎት ከምታገኝባቸው ሀገራት መካከል ጅቡቲ፣ ሱዳንና ኬንያ ተጠቃሽ ናቸው።